የዩናይትድ ኤምሬት አምባሳደሮችና እንግዶች በመጀመሪያ ሁላችሁንም እንኳን ደስ ያላችሁ ይሄንን ድል ለማየት እንኳን በጋራ አደረሰን ለማለት ፈልጋለሁ። ዳመናን የማዝነብ ቴክኖሎጂ ላለፉት 30 40 አመታት በንድፍ ደረጃ ሲነገር የነበረ ቢያንስ ባለፉት ከ15 አመታት ውስጥ ደግሞ በተግባር በተለያየ መንገድ የተሳካ ሙከራ በአለም ላይ ማድረግ ተችሏል። በአሁኑ ሰዓት ከ50 ሀገራት በላይ ዳመናን የማዝነብ የበረዶን ክምር ጉዳት በእርሻ ላይ እንዳይደርሱ በቀለለ መንገድ እንዲወርዱ የማድረግ ዳመናን የማከማቸት መሰል ስራዎች የሚሰሩ በርካታ ሀገሮች አሉ። ሁላችሁም እንደምታስታውሱት በ2008 የቤጂንግ ኦሎምፒክ የቻይና መንግስት የመክፈቻ ስነ ስርዓት በዝናብ እንዳይታወክ የነበረውን የዳመና ክምችት ቀድሞ በማዝነብ የዕለቱ መክፈቻ ዝናብ የሌለውና ሁሉም ሰው በስታዲየም እንዲታደመው ለማድረግ የተሳካ ሙከራ ማድረጋቸውን እናስታውሳለን። ከዚያ ውጪ በካናዳ በሌሎችም ሀገራት የተሳኩ ሙከራዎች ተደርገዋል። የዚህ ፕሮጀክት ዋነኛ ዓላማ እና አስፈላጊነት እንደየሀገራቱ ፍላጎትና ትልም የሚመሰረት ቢሆንም ለኢትዮጵያ ግን እጅግ አስፈላጊ የሆነ ፕሮጀክት ነው። ይህንን ፕሮጀክት የሚሰሩ ሀገራት እንደኛ ግድብ የሚገነቡና ኤሌክትሪክ የሚያመነጩ ግድብ የሚገነቡና የኢሪጌሽን እርሻን የሚያስፋፉ ሀገራት ከምንም በላይ የዳመናን ክምችት ወደ ዝናብ ለመቀየር ይሰራሉ። እኛ በርካታ ግድቦች ለኃይልና እንዲሁም ለኢሪጌሽን እየገነባን ብዙ ሀብት እያፈሰስን ከዚህ ቴክኖሎጂ የምንርቅ ከሆነ የተሳካ ስራ ልንሰራ አንችልም። ግድቦቻችን ሲጎሉ ለመሙላት፣ መስኮቻችን ሲደርቁም ለማዝነብ እጅግ አስፈላጊ የሆነ የእውቀት ዘርፍ መሆኑን ግንዛቤ መውሰድ ያስፈልጋል። አንዳንድ ሰዎች ዳመናን ማዝነብ ከፈጣሪ ጋር እንደ መጋጨት እንዳልተገባ ልምምድ አድርገው የሚያስቡም አሉ። ይሄ በኢትዮጵያ ውስጥ በጣም የተለመደ ነገር ነው። እኔ ልጠይቃችሁ የምፈልገው ነገር ዳመናን ማዝነብ ከፈጣሪ ጋር የሚያቀያይመን ከሆነ ለምን መኪና እንጠቀማለን? እያንዳንዳችን እንሄድበት እንሮጥበት ዘንድ እግር ተሰጥቶን ሲያበቃ እግራችንን መጠቀም ትተን መኪና መጠቀም ከፈጣሪ ጋር የሚያጣላ ነገር ነው። የተሰጠን እግር ያለ ለምን መኪና መጠቀም ተገደድን ብለን መጠየቅ ያስፈልጋል። ውሃም ራሱ ህዳሴን ጨምሮ መገደብ ስህተት ነው የሚሆነው። ምክንያቱም ውሃ ኮርሱን ጠብቆ እንዳይሄድ በየመሃሉ ያቆሙ ከዋናው ከተፈጥሮ መንገዱ ያወጡ ለእርሻ ማዋል ለኢነርጂ ማዋል ከተፈጥሮ ጋር መጋጨት ነው። ለመሬት ማዳበሪያ መጠቀም ከተፈጥሮ ጋር መጋጨት ነው። ሁሉም አክቲቪቲያችን ቤት መስራትም ጭምር ሊያጋጨን ይችላል። ከሁሉ በላይ ግን ለምን ጥላት ይዛላችሁ? ፀሐይ እኮ ተፈጥሯዊ ነው። እንዲሞቀን የተፈቀደን ፀሐይ እንዳያቃጥለን ይላል። ጥላ መያዝም ሊያጋጨን ነው ማለት ነው። ተፈጥሮን ለሰው ልጅ ምቹ እንዲሆን አድርጎ መጠቀም ከፈጣሪ ጋር የሚያጣላ አይደለም። ፈጣሪ የእያንዳንዱን ሰው አእምሮ እንዲበለጽግና ተፈጥሮን እንዲጠቀም አድርጎ ስለፈጠረው ነው በዘመናት መካከል የሰው ልጅ ያኗኗር ዘዬ የተሻሻለው እያደገ የመጣው። እና ዳመናን ማዝነብም የሚያጋጨን ሳይሆን የተሰጠንን የተፈጥሮ ሀብት መጠቀም ነው። ልክ ወርቅ ቆፍረን እንደምንጠቀመው፣ ውሃ እንደምንገድበው፣ መኪና እንደምንነዳው ሁሉ ዳመናን ማዝነብ ለእርሻችን፣ ለግድቦቻችን፣ ለምንተክላቸው ተክሎች በሙሉ የግሪን ሌጋሲን ጨምሮ በጣም ኢምፖርታንት ነገር መሆኑን ግንዛቤ መያዝ አለበት። የሚያጋጭ ነገር ተደርጎ መወሰድ የለበትም። የአእምሮ አብርሆት የተፈጠረው እንደዚህ አይነት ነገሮች መጠቀም እንድንችል ነው። ሳንጠቀም ስንቀር ደግሞ ያው ደህነት ነው። ዛሬ ይህንን ፕሮጀክት በፋይናንስ እና በእውቀት ያገዙን የዩናይትድ አረብ ኤሚሬት ወይም የዱባይ ተብሎ የሚታወቀው ሀገር የዛሬ 50 60 ዓመት ወይም 70 ዓመት ነዳጅ ማውጣት ሳይችሉ የዛ እውቀት ባለቤት ሳይሆኑ በከፍተኛ ደህነት ውስጥ የሚኖሩ ህዝቦች ነበሩ። ከምድር በታች ያለን ሀብት አውቀው አውጥተው መጠቀም ሲችሉ ግን
ያንንም በርሃን ለማገር ማድረግ ብቻ ሳይሆን እንደኛ ያሉ ሀገራትም ለማገዝ ተጠቅመውበታል። እውቀት ተፈጥሮን ከመጠቀም ጋር በእጅጉ የተቆራኘ በመሆኑ ከሰማይም ከምድርም ከምድር በታችም ያሉ ሀብቶች መጠቀምና ሀገርን ማዘመን ማሻሻል ከሁላችን የሚጠበቅ መሆኑን መገንዘብ ያስፈልጋል። ነገር ግን ሳተላይት ብናመጥቅ ዝናብ ብናዘንብ ግድቦችን ብናሳካ የሀገራችን ሰላምና ወንድማማች ስሜት መጠበቅ እስካልቻለ ድረስ ሁሉ ከንቱ ነው የሚሆነው። መላው ኢትዮጵያ ህዝብ እዚህም ያላችሁ ወገኖች እንድትገነዘቡ የምፈልገው ነገር በሩቅ ያሉ ኢትዮጵያውያን አትችሉም፣ ስለ ዝናብ ስለ ግድብ አታስቡ፣ እናንተ በበሬ ያረሳችሁ የጎደላችሁን ስንዴኛ እየረዳናችሁ መኖር ብቻ ነው የተፈቀደላችሁ የሚሉ ኃይሎች ከውስጥ የተገዙ ሽፍቶች፣ ማነታቸውን የማያውቁ ሽፍቶችን በመጠቀም ኢትዮጵያውያንን እርስ በርስ ለማባላት ለማከፋፈል ቀን ከሌት እየሰሩ ይገኛሉ። እነዚህ ተላላኪ ሽፍቶች እና አሸባሪ ኃይሎች ጠርገን ብናጠፋ ዋና የላከውን ኃይል የምንጋፈጥበትና የዋናው የላኪውን ኃይል ፍላጎት የምንገነዘብበት ጊዜ ሩቅ አይደለም። በአሁኑ ሰዓት የሀገር መከላከያ ሰራዊት እና የፌደራል ሰራዊት በስምንት ግንባሮች ጸረ አርሶ አደር ይሆኑ ጸረ ንጹሃን ዜጎች ይሆኑ በሰሜን በምዕራብ ተሰልፈው ኢትዮጵያን ሊያባሉ የተነሱ ኃይሎች ጋር ከፍተኛ ፍልሚያ እያደረጉ መስዋዕትነት እየከፈሉ ይገኛሉ። እነዚህን ጠላቶች የኦሮሞ ወዳጅ የአማራ ጠላት፣ የአማራ ወዳጅ የኦሮሞ ጠላት እየተደረገ የሚሳለው ኢትዮጵያውያንን ለመከፋፈል ካልሆነ በስተቀረ የእያንዳንዱ አርሶ አደር ሞት የኢትዮጵያ ሞት ነው። የእያንዳንዱ የአርሶ አደር ጠላት የኦሮሞም የአማራም ጠላት ነው። በከተማ ውስጥ ያላችሁ ለፌስቡክ የቀረባችሁ ጉዳዩን በጥልቀት የማትገነዘቡ ሰዎች ትላልቅ አፋቸውን የከፈቱ ጅቦች ትናንሽ አይጦች ልከው እኛን ካባሉ በኋላ ሊውጡን መሆኑን መገንዘብ ያስፈልጋል። መባላት ሳይሆን እነሱ በቀደዱልን ቦይ መጓዝ ሳይሆን አንድ ሆነን ህልማቸውን ማክሸፍ ነው ከኛ የሚጠበቀው። ዋናው ነገር በቀላሉ አማራና ኦሮሞን ወይም ጉራጌና ስልጤን ካባላን በኋላ የሚሉትን ቅጀት ማስቆም እንችላለን። ወደ ነበሩበት ደህነት እንዲመለሱና እዛው ቆመው እንዲያስቡ ከዛ በላይ መመኘት እንዳይችሉ እናደርጋለን ለሚሉ ኃይሎች ሳናቅ ተባባሪ ከመሆን እንድንቆጠብ፣ የመከላከያ ሰራዊታችንን በቅርበት እንድንደግፍ፣ በኢንፎርሜሽን እንድንደግፍ፣ እነዚህ ተመሳስለው እንደ ጀግና ወታደር ጋር ማይገ